በእግዚአብሔር ፍቃድ በማየት ላይ ያለነው ቀጣይ ርዕስ በክርስቶስ ማንም ቢሆን አዲስ ፍጥረት ነው የሚል በገላትያም በሁለተኛ ቆሮንቶስም የምናገኘው የጳውሎስ ሀሳብ በመላው የእግዚአብሔር መልእክት የማዳን መልእክት ላይ ደግሞ ስናየው ከኛ የሚፈልገው ማንነት ከለተወለደት አዲስ የመሆን ጥሪ የለውጥ ህይወት ማለት እንችላለን። ለስማችን ለእምነታችን የተገባን ሰው ሆነን በየቀኑ የእግዚአብሔርን ፈቃድ የመኖር ህይወት ማለት እንችላለን። ክርስትና ማለት እንችላለን። አዲስ ፍጥረት በክርስቶስ ሆኖ መመላለስ የሚለውን ነገር እያየን እንገኛለን እና ባለፈውም ሳምንት በመጽሐፍ ቅዱስ የነበረውን እይታ ከዘፍጥረት እስከ ራእይ የእግዚአብሔር የመፍጠር እቅድ እግዚአብሔር ፈጣሪ ስንል ሳያቋርጥ ፈጣሪ እንደሆነ ፈጥሮም ግድ የማይሰጠው አምላክ እንዳልሆነ ስለኛ መፈጠር ሁሌ የሚተጋ አምላክ እንደሆነ ለዛም ብዙ መሳሪያዎች እንዳዘጋጀልን እያየን እያስተነተንን ነበር። በመጨረሻም ላይ በሐዋርያት ሥራ ምዕራፍ 9 ላይ የጣሊታን መነሳት ዶርቃ ከሞት መነሳት ቅዱስ ጴጥሮስ ጄት ተጠቅሞበት ያደረገውን ተአምር እናስታውሳለን። ያ ተአምር ደግሞ ከጊዜው ነገሮች አለይቶ እርሷን ሰው ላይ ትኩረት አድርጎ እንዳስነሳትና እንደጠራት ነይ ውጪ ተነሺ የሚለውን ቁሚ የሚለውን ጥሪ አስተውለን አስተንትነንም ጸለየንበትም ነበር። ዛሬም ያንኑ ሀሳብ በመያዝ እንደ እግዚአብሔር ፍቃድ መጠራት ለአዲስ ህይወት እንደሆነ ከክርስቶስ ጋር እንደሆነ ክርስቶስ ሲጠራ ሲጀምር ወደ ራሱ እንደሚጠራን ለራሱ ወደ ራሱ እንደሚጠራን እናስተነትናለን። ልክ የተለያዩ መነሳቶችን መጠራቶችን አይተን ነበር። የኤልያስን ከዋሻ እንዲወጣ መጠራት፣ በርጤሜዎስም እንዲሁ ከመንገድ ልመና መጠራት፣ በተለያየ አጋጣሚ ያየናቸው ነገሮች እውነታዎች እንደነበሩ ሁሉ ዛሬ መጨረሻ አስተንትኖችን ላይ ይህንን ነገር በዮሐንስ 11 ላይ የምናገኘውን የአላዛርን መነሳት መጠራት አስተንትነን በዛ ላይ ራሳችን የምናይበት አጋጣሚ ይሆናል ብዬ አምናለሁኝ። ስለዚህ መነሳት ወይ መጠራት ለእኛ እንደ ቤተክርስቲያን መገለጫችን ነው። ቤተክርስቲያን የተጠራች ናት። የተላከች ከመሆኗ በፊት የተጠራች ናት። ኢግሌሽያ የሚለው ቃል ቤተክርስቲያን ተብሎ በተለያየ መሰረታዊ ትርጉም የምንጠቀምበት ቃል መጠራትን ነው የሚያመለክተው። በእግዚአብሔር ፍቃድ፣ በእግዚአብሔር ዙሪያ፣ በእግዚአብሔር ማንነት መሰብሰብ ቢሆንም ቃሉ ለመሰብሰብ መጠራት እግዚአብሔር እኛን እንደ ቤተክርስቲያን ልጆች ሲሰበስበን እንድንወጣ እንድንነሳ ወደ እርሱ እንድንሆን የሚፈልገን ነገር እንደሆነ እናውቃለን። ስለዚህም ትልቁ ቁም ነገር በእንደዚህ አይነት ፕሮግራሞች ላይ በእንደዚህ አይነት መሰባሰብ ላይ የምናደርገው ነገር የግል ነገሮቻችንን በግል የመነሳት ህይወታችንን በግል ለክርስቶስ አዲስ ሆነን የመመላለስ እውነታችንን የምናስተነትንበት የምንጸልይበት እውነታ ነው። ስለዚህ እንደ ቤተ ክርስቲያን የተጠራነን እንደ እስራኤል ከአሕዛብ ከህዝብ በእስራኤል ዙሪያ ከነበሩ እምነቶች ወደ ቃል ኪዳን አምላክነት ወደ ቃል ኪዳን ፍቅር ለአንዴና ለመጨረሻ ወደ መወደድ የተጠራ ህዝብ እንደ ግልም ወደዚህ አይነት ፍጥረት ወደዚህ አይነት በፍቅር የተጠራ በፍቅር የዳነ በፍቅር ለዘላለማዊነት የሚኖር ግለሰብ እንደመሆናችን እንድናስብ እንጠራለን። ስለዚህ ይሄ መጠራት ከምንድን ነው? ከተለያየ ነገር እንደሚሆን እናስባለን። በተለይ ባለንበት ሁኔታ ካሉት ዝንባሌዎች፣ የቤተክርስቲያንን እውነት የወንጌልን ትምህርት ለራስ ጥቅም ከማሳደር ዝንባሌ ሁሉ ማለት እንችላለን። ክርስቲያን ሆነን ራሱ ክርስቲያኖች እንድንሆን እንጠራለን። ክርስቶሳዊ እንድንሆን እንጠራለን። ባህሪያችን የክርስቶስ እንዲሆን እንጠራለን። ከክርስቲያኖችም ክርስቶሳውያን እንድንሆን እንጠራለን።
በተግባራችን፣ በሀሳባችን፣ በስሜታችን እርሱ እንድንመስለው እንጠራለን። አዲስ ፍጥረት እንድንሆን እንጠራለን። ይሄ እንግዲህ ለግል ስናውለው ነው ሀብት የሚሆነው። ይህን ጥሪ ሰምተን ደስ የሚለን ነገር ሳይሆን እውነትም የሆነ የሚያወጣን ኃይል ምንጭቆ የሚያወጣን ኃይል አሁን ቶሎ ከሚል ትውልዳዊ መርታዊ አስተሳሰብ ከሚመስል ነገር የሚያወጣን ጥሪ እንደሆነም እናስባለን። ምናልባት በጥልቅ ቃላት ሲጠሩት አንዳንዴ ከህልውና ኦናነት በቃ ከመኖር ትርጉም ባዶነት የሚጠራን አምላክ በየጊዜው ወደ ሙሉ ትርጉም የሚሰበስበን አምላክ እንደሆነ እናስተውላለን። ስለዚህ እንደ ግላችን ያንን ጥሪ ከጥልቅ እናየዋለን። ይሄ እንግዲህ በሌላ አገላለጽ መስዋዕትነት በሚል እውነታ እናውቀዋለን። መስዋዕትነት በእግዚአብሔር ቃል ውስጥ ዝም ብሎም ሳይሆን በማንነታችን የምናደርገው ነገር ነው። ማንነት ምናልባት ዕብራውያን 10 ምዕራፍ 10 ከ5 እስከ 7 እናስታውስና ነጥቡን እናየዋለን። እንዲህ ይላል፣ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላካዊ ፈቃድን ላደርግ መጥቻለሁ አልኩ ይላል። ይህንን ምናልባት መግቢያችን ላይ መጀመሪያ ይህን ርዕስ ስንጀምር ብለው እንደሆነ አላስታውስም፣ ግን ሁሌ ወደ አእምሯችን ሊመጣ የሚገባ ጥቅስ ነው። ስጋችን እግዚአብሔር ሊደሰትበት የሚገባ ትልቅ ስጦታ እንደሆነ ምናልባት የቅዱስ ዮሐንስ ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ የሰውነት ስነ መለኮት ነገረ መለኮት ሰውነት ከእግዚአብሔር እይታ ስጋችን ከእግዚአብሔር እይታ በሚለው ትልቁ ስራቸውና አበርክቶቸው ላይ ለትውልድ ቤተክርስቲያን ጊዜ የተጠቀምባቸው ትልቁ ጥልቅ እይታቸው ላይ የሚገልጹትም ጥቅስ የሚያብራሩት ጥቅስ እውነታ ነው። ዳግም ለመወለድ እንደ አዲስ ፍጥረት ለመመላለስ ስጋችንን ለክርስቶስ የተገባ ማድረግ ግድ ይላል። ስጋን አዘጋጀህልኝ፣ መስዋዕትን መባን አልወደድክም፣ ስጋን አዘጋጀህልኝ። ስጋችን እንደ አዲስ ፍጥረት ልክ የኒቆዲሞስ ውዝግብ ውስጥ እንድንገባ ሳይሆን በስጋችን ክርስቶስን ማስደሰት ምንድን ነው የሚለውን ከጥልቅ እንድናይ ይፈልጋል። ስለዚህ ሌላ መስዋዕት ሁሉ ተጨማሪ ነው። ያንን ዘሎ መስዋዕት እግዚአብሔርን አያስደስተውም። አዲስ ፍጥረት መሆን የምኞት ወይ ደግሞ በእምነት ደረጃ ብቻ ብለን የምናስበው ነገር ሳይሆን የለበስነውንም ስጋ የሚያካትት እንደሆነም አይተናል። መጀመሪያ ቀን ላይ እንደመግቢያ ያደረግነው እውነታ ነው እና ይህንን ከጥልቅም እንድናየው ያስፈልጋል። ስለዚህ ክርስቶስ ራሱም ይህን ቃል ይህን ርዕስ ወስዶ እነሆ ፈቃድን ላደርግ መጥቻለሁ አልኩ እንዳለ እኛም ይህንን ነገር እንደምንበት ይህን ነገር እንደምናምንበት ይህ ነገር ከማመንም ወደ መኖር መወሰን እንዳለብንም እናስተውላለን። ስለዚህ ይሄ ከዚህ ጋር ከማንነታችን ጋር ያለን ግንኙነት ለክርስቶስ የተገባ ይሆን ዘንድ በክርስቶስ እይታ ማየት መቻል አለብን። ስለዚህ ባለውበት እውነታ ውስጥ የሚያስደስት መስዋዕት ሆኜ ስኖር ለክርስቶስ ማለት ክርስቶሳዊነትን የማይደብቅ ክርስቶሳዊነትን የሚገልጽ ክርስቲያን ሆኜ ስኖር በክርስቶስ መኖር እሱ እንደሆነ እናውቃለን። እሱን በራሳችን ህይወት ውስጥ ማየት ያስፈልጋል። እንዴት እኖረዋለሁኝ? ቁንጽል ክርስትና አይኖርምና ቁንጽል ፍላጎት ብቻ ክርስቲያን አያደርገንም። የተወሰነ ሰዓት ለክርስትናችን መስጠት ክርስቲያን እንደማያደርገን እናውቃለን። ክርስቶስ በቃ ሁለታችሁ ተከተሉኝ ነው የሚለው፣ ለሁሉም ምሰሉኝ የሚል አምላክ ነው። ስለዚህ ከዛ አንጻር ስናየው አሁንም ስጋችንን ለቅድስና መሳሪያ እንዲሆን ስጋችንን የአዲሱ አካል የአዲሱ ፍጥረት የክርስቶሳዊነት መገለጫ እንዲሆን ምን ማድረግ አለብን? ልንጠላው አይደለም፣ ልናከብረው፣ ልናነሳው የሚነሳ ሰውነት ነውና ልናነሳው ይገባል። በውሳኔያችን ሁሉ የስጋችን ክብር የክርስቶስ መክበሪያም እንደሚሆን ማሰብ እንችላለን።
ያ በራሳችን ሲሆን ወደ ሌላ ማክበር ውስጥ እንገባለን። ይሄ እንግዲህ ህይወትን ከነፈተናዋ አስደሳች ያደርጋታል። መስዋዕት ላደርግ ለሆን መጥቻለሁ፣ እነሆ ስጋን አዘጋጀህልኝ ለመስዋዕት የሚለው ክርስቶስ ወይ ደግሞ ዳዊት ያለውን ክርስቶስ ለራሱ ያደረገውን እኛም ለራሳችን የምናደርገው በዚህ መልኩ ነው። በስጋችን ክርስቶስን የማስደሰትን ነገር ስናስብ ሁለንተናችን አዲስ ፍጥረት የሚለው ሀሳብ ውስጥ ይገባል። ስለዚህ ሙሉ ማንነታችንን በበለጠው ደረጃ ማድረግ በምንችለው የበለጠውን የመኖር ውሳኔን ስናደርግ ምስጋናችን የህይወት ይሆናል። አዲስ ማንነታችንም የሚያዝ የሚጨበጥ ይሆናል። እንግዲህ ክርስቶስ ከምን ይጠራናል? አሁንም ወደ አላዛር ህይወት ከመሄዳችን በፊት በደንብ ልናየው የሚገባን እውነት ነው። ልክ ቤተ መቅደስን ሲያጸዳ ክርስቶስ ያለውን ቃል በረንዳውም የእግዚአብሔር ክብር የሚንጸባረቅበት ተመሳጥረው የሚነግዱበት ቦታ ከውስጥ ሊቀ ካህናት ጋር ያበላሹት በረንዳ የእግዚአብሔር ቤተ መቅደስ ነበር እና ሁሉን ዋሻ አታድርጉ እያለ ሲያስወጣቸው እናያለን። እና ያንን ሁለንተናዊ መስል ጠራን። ተነሱ ሲለን፣ ውጡ ሲለን፣ ወደ አዲስ ፍጥረትነት ኑ ሲለን፣ እንደ ቤተክርስቲያን እንደግልን ሲጠራን ቁንጽል ያለው ነገር ሁለንተናችንን ያቀፈ መጠራት እንደሆነ እንድናስተውል። ስለዚህ በውሳኔዎቻችን ላይ ትንሽ ከሚመስሉ ነገሮች እስከ ትልቅ ሚስጥራትንም በእግዚአብሔር ፍቃድ ከጥምቀት ጀምሮ እስከሚሆን እስከ ቅዱስ ቁርባን ብለን የህይወት ምርጫችን ሆኖም በምናደርጋቸው የተክሊልም ህይወት ምርጫ ሲሆን ለእግዚአብሔር ክብር በሚለው ነገር ላይ እስከ ጥግም እንድናስብና አዲስ ፍጥረትነታችን ቀጣይ በስጋ ክርስቶስን ማስደሰት በስጋ እግዚአብሔርን ማስደሰት ለሱ ክብር የምናደርጋቸው ከሱ ጋር የተናበሩ ከሱ ጋር የሚሄዱ ውሳኔዎች እንደሆኑም ይጠቁመናል። ስለዚህ ከዚህ አንጻር ምናልባት የተነሳ ሰው ምሳሌ ህይወት ምሳሌ አድርገን ልናየው እንደ እግዚአብሔር ፍቃድ ዛሬ ያሰብኩት የአላዛርን ህይወትን የአላዛርን ከሞት መነሳት አላዛር ከሞት መነሳቱ ምናልባት በዝርዝር ሁኔታ ልናየው የምንችለው በግልጽም የምናገኘው በዮሐንስ 11 ላይ ከምዕራፍ 11 ቁጥር 1 ጀምሮ እስከ 44 እስከ 12 መጀመሪያ ቁጥር ላይ ስሙ እናገኛለን። ድጋሚ እሱን ነው አላዛር ያ ደሃ ተብሎ የተነገረለት በሀብታሙ በረንዳ በር ላይ የተጣለውን ሳይሆን የማርታ ክርስቶስ ያስነሳው አላዛር ነው ዚጋ የምናወራው። እና መነሳት ከመበስበስ ጋር በንጽጽር የቀረበበት መነሳት በምን መልኩ ምናልባት ማንቀላፋት ብሎ ክርስቶስ የገለጸው መሞት በመጽሐፍ ቅዱስ ቋንቋዎች ውስጥ ስጋዊ ብቻ እንዳልሆነም ወደ አዲስ ፍጥረት ወደ መነሳት የምንመጣበትን መንገድ የሚጠቁም ታሪክ ነው እና እሱ ላይ ትንሽ ትኩረት እናደርጋለን። ከስሙ ስንነሳ አላዛር የዕብራይስጥ ቃል ሆኖ ሳለ ትርጉሙ የእግዚአብሔር እርዳታ ማለት ነው። እግዚአብሔር ረዳኝ፣ እግዚአብሔር አጋዥ ነው፣ እግዚአብሔር ረዳት ነው የሚል ትርጉምን የያዘ ነው። በመነሳቱ እንዴት ይህን አለ? ይህን ስም ከመነሳቱ ጋር ብቻ እናገኘዋለን ወይ ነው ደግሞ እናገናኘዋለን ስንል ምናልባት እግዚአብሔር ያገዘው አላዛር በኢየሱስ የተወደደ መሆኑን ያወቀ ከተነሳም በኋላ ከኢየሱስ ጋር በማዕድ የተቀመጠ መሆኑ ነው እንጂ በሕይወት ውስጥ ምንም ያላለፈ ሰው ስለሆነ አይደለም። የታመመ ነው፣ የሞተ ነው፣ የበሰበሰም ሆኗል። ግን በዚህ ነገሮች ሁሉ ውስጥ የእግዚአብሔር ክብር መገለጫ የሆነ ሰው ነው። ስለዚህ እኛም ምናልባት ቃል በቃል የአላዛርን መሞትና መነሳት በሱ መልክ ባናገኘውም መበስበስ የሚለውም እውነታ በሱ በተገለጸው ልክ ባናገኘውም በምናልፍበት የእድሜ ሂደት ውስጥ የህይወት ሂደት ውስጥ እግዚአብሔር ሊከብር የምናልፍባቸው ነገሮች እንዳሉ ወደ አዲስ ፍጥረትነት ልንሻገር ስንል እየሆኑ ያሉ ነገሮች ልናስተውል እንችላለን፣ ወይ ሆነው የነበሩ እውነታዎችን እናስተውላለን። በዚህም ውስጥ ግን
እግዚአብሔር ረዳት ነው። አልዓዛር የሚለው ስም ያንን ያስታውሰናል። በመነሳቱ ብቻ ሳይሆን ባለፈባቸው የህይወት እውነታዎች ሁሉ እግዚአብሔር ረዳት እንደሆነ ያልዘነጋ ስም ነው ራሱ አልዓዛር ማለት እና እኛም ጋር ይሄ እውነታ እንዳለ ማየት መልካም ነው። በደካማነታችን በታመምንበት በምንለው ምናልባት በመንፈሳዊ በሽታ በፈለግነው አይነት ነገር ብቻ ጤና ባልተሰማን ማንነት ህልውና ላይ ሁሉ የእግዚአብሔር እርዳታ የእግዚአብሔር ጸጋ እንዳለ የእግዚአብሔር ጥሪ እንዳለ የእግዚአብሔር መፍጠር እንዳለ ለአዲስ ማንነት መጋበዝ እንዳለ እንድናይ የሚያደርገን ስም ነው። እግዚአብሔር ረዳት ነው። የእግዚአብሔር እርዳታ የሚለው ነገር የተወሰነ ሰው ስም ሳይሆን የኛ እውነታም እንደሆነ እንድናስተውል ስሙ ራሱ ይጋብዘናል። ስለዚህ ይህ ስም በብዙ መልኩ ያልተነገረለት በብዙ መልኩ ያልተጠራ አይነት ሆኖ ብናገኘውም እዚህ ምዕራፍ ላይ በምናገኘው እውነታ ግን ከኛ ጋር የተሳሰረ ጥልቅ ትርጉም እንዳለው እናስታውሳለን። ስለዚህ ስሙ መታመሙና ሊሞት መሆኑ እስኪነገር ድረስ አልተጠቀሰም። አስተዳደጉ፣ ብዙ ነገሩ፣ የህይወት አካሄዱ አልተጠቀሰም። ግን እንደታመመ የማርያምና የማርታ ወንድም አልዓዛር እንደታመመ ይጀምራል ምዕራፍ 11 ላይ። በሌላስ ቦታ ላይ ያልተጠቀሰው አልዓዛር እዚህ ጋር ሊሞት ሲል በመነሳት ሲሆን መታመሙ እንደጎላ እናያለን። መነሳቱ ሊመጣ መሆኑ እንዳለ ሆኖ መታመሙና መሰቃየቱ በሱ ስሙ ሲጠራ እናያለን። የእግዚአብሔር እርዳታ እግዚአብሔር እርዳት ነው የሚል ስም የያዘ ሰው ስሙ የተጠቀሰው መጀመሪያ በጸና ታሞ በሚል አገላለጽ ነው። ይህ እንግዲህ ክርስቶሳዊነት ምን እንደሆነ የሚያሳየናል። አዲስ ፍጥረትነት ምንም መሻገር እንዳለበት የሚያሳየናል። ክርስቶስ አርብን ሕማማትን ተሻግሮ ወደ ትንሣኤ የመጣ አምላክ እንደሆነ ሁሉ በእኛም ሕይወት ውስጥ የሚያልፉ ነገሮች ወደ መነሳት ወደ አዲስ ፍጥረትነት ሊያመጡን እንደሆነ እንጂ በዛው የሚቆም ማንነት እንዳልሆነ ልንሻገር እንደሆነ የሚገልጽ እውነታ ነው። ስለዚህ አልዓዛር ታሪኩ ሲገለጽ ሲጀመር እዚህ ላይ ከበሽታ ጋር የተያያዘ ነገር ግን ስሙ የእግዚአብሔር እርዳታ መሆኑ ክርስቲያን ሆነንም የምናልፍባቸው ነገሮች ሊኖሩ እንደሚገባ እነዛ ነገሮች ግን መኖሪያችን እንዳልሆኑ መገለጫችን እንዳልሆኑ የምንሻገርበት እውነታ እንደሆነ ወይም መሻገር ያለብን እውነታ እንደሆነ ወደ አዲስ ፍጥረትነት ለመሄድ ማለፍ ያለብን እውነታ ላይ መቆየት እንደሌለብን ውሳኔያችንን ወደ እግዚአብሔር ማቅናት እንዳለብን ከዚሁ እውነታ ውስጥ ማስተንተን እንችላለን። ስለዚህ የአልዓዛር ስም የአልዓዛር እውነታ የእኛንም ሕይወት የሚወክል ነገር እንደሆነ ከመግቢያው ላይ እናስተውላለን። እዚህ ላይ የእህቶቹን የማርያምን እውነታ መጽሐፍ ቅዱሱ ይጠቅሳል፣ ወንጌሉ ይጠቅሳል ማለት ዮሐንስ በሌላ አባባል ይጠቅሷል። ማርያምም ይላል ምዕራፍ 11 ቁጥር 2 ላይ ጌታን ሽቶ የቀባችው እግሩንም በፀጉሯ ያበሰችው ነበረች፣ ወንድሟም አልዓዛር ታሞ ነበር ይላል። የወንድሟ አልዓዛር መታመም ሲገልጽ የማርያምን ማንነትን ያስታውሰናል። ማርያም መለያዋን ሲገልጽ ማርያም ረጅሟ፣ ማርያም አጭሯ፣ ማርያም ቀዩዋ አላውቅም ከሚል አገላለጾች በላይ ደስ የሚል መገለጫዋን ይነግረናል። ጌታን ሽቶ የቀባችው እግሩንም በፀጉሯ ያበሰችው ነበረች። ብዙ ነገር እዚህ ላይ ማሰብ እንችላለን። ከብዙ ማርያሞች ከብዙ በስሟ ከሚጠሩ ሰዎች የተለየችበት ነገር መገለጫዋ የሆነበት ነገር ደስ የሚል ነገር ነው። ምናልባትም የሚያስቀና ነገር እንደሆነ እናውቃለን። የእኛንም እዚህ ጋር ማንነት ወደ አዲስ ማንነት የሚያንደረድርን ነገር በውስጥ ማየት እንችላለን። በዚህ እይታ ስማችንን ወስደን ብቸኛ በዓለም ላይ ያለ ስም እንዳልሆነ ማሰብ እንችላለን። ራሳችን የምናውቃቸው ብዙ ስሞች አሉ። የእኛም ስሞች የያዙ ሰዎች የብዙዎቻችን እውነታ ያ ነው። እልፍ ብሎ አንድ ስም ብቻ የያዘ ሰው ሊኖር ይችላል። የሆነ ነው የብዙዎቻችን እውነታ
ስሞቻችን በብዙ ሰዎች የተያዙ ናቸው፣ ግን መገለጫችን ምንድን ነው? እችኛዋ ማርያም ጌታን ሽቶ የቀባች እግሩንም በፀጉሯ ያበሰች ነበረች ይላል። ምናልባት ሌላዋ ማናውቃት ማርያም ደግሞ ጌታን የምትበድል የምታሳዝን ተብላ ልትገለጥ የምችልም ሌላ ማርያም ትኖራለች። የእኔ መገለጫ ከእኔ ስም በኋላ ሊመጣ የሚገባው ነገር ምንድን ነው? ያለውስ ነገር ምንድን ነው? እገሌ እገሊት ተብዬ ሊገጨኝ የሚችለው እውነታ ምንድን ነው? ክርስትናን ያመለክታል ወይ? እችኛዋይቱ ማርያም የክርስቶስነቷን የሚገልጽ ነገር ተቀጥሎላታል። አዲስ ፍጥረትነትን የሚያመለክት ነገር ተብሎላታል። ጌታን ሽቶ መቀባት፣ እግሩን በፀጉሯ ማበስ ራሱ ጥልቅ የሆነ ነገር ራሱ ወደ ውስጥ እንድንገባ የሚጋብዝ ነገር ሆኖ ሳለ መገለጫዋ ግን ክርስቶሳዊ እንደሆነ በግልጽ እናያለን። እና የእኛንም ነገር ቆም ብለን ማሰብ መልካም ነው። የአዲስ ፍጥረትነታችን መገለጫ የሚገልጽ ቅጽላለን ወይም መገለጫችን መጠሪያችን ኋላ የሚመጣው ነገር ክርስቶሳዊነትን ይገልጻል ወይ ብለን እንድናስብ ይጋብዛል። ስለዚህ ለዚህ ይመስለኛል ቅዱስ ዮሐንስ የሚያስገባው እንደው በከንቱ ሳይሆን የሰው መገለጫ የክርስቶሳዊነት መገለጫ የክርስቲያን መገለጫ ከግብ ከተግባሩም ጋር የሚናበብ የሆነ አዲስ ፍጥረትነት ዝም ብሎ እወጃም ሳይሆን ተግባሮችም እንደሆኑ የምታሳይ እንደሆነች እዚህ ላይ ይጠቅሳታል። በሌላ ወንጌል ሽቶ የቀባችው እንዳላት ዮሐንስ ማቴዎስ 26 ላይ ባለሳሳት እንደዛ ነው የሚገልጻት። የጌታን ራስ በሽቱ እንደቀባች ውድ የሆነ የአልባስጥሮስ ብልቃት አምጥታ ክርስቶስ ተቀምጦ ሳለ በራሱ ላይ አፈሰሰችው ነው የሚለው። እችኛዋን ማርያም ያጎላታል፣ ድርጊቱን ያጎላታል። የክርስቶስ ራስ ላይ ውድ የሆነ ሽቶ አምጥታ ሰብራ አፈሰሰችው። የአዲስ ማንነት የአዲስ ከክርስቶስ ጋር የሆነ ማንነት በክርስቶስ የሚመላለስ ህይወት ለክርስቶስ የሚያደርገው ነገር እዚህ ላይ በሱ አገላለጽ የመጣው ነገር በእኛ ውስጥም ብናስበው ምን ሊሆን ይችላል? ምናልባት እንደ ራሳችን ካየነው የክርስቶስ አናት ላይ የክርስቶስ ራስ ላይ ሽቶ ማፍሰስ የምንችልበት አጋጣሚ በአካል ሲመላለስ ላላገኘ ክርስቶስ የለም ልን እንችላለን። ግን በራሳችን አናት ላይ በራሳችን አስተሳሰብ ላይ በራሳችን እቅዶች ላይ የክርስቶስ የሆነውን እቅድ ፍቃድ ስናስገባ እንደዚህ አይነት መዓዛ ያለው ነገር መዓዛ ያለው ህይወት ለክርስቶስ እንደሚሆን ማሰብ እንችላለን። ስለዚህ ከጥልቅ ከውስጥ ካየነው እያንዳንዱ የቅዱስ ዮሐንስ ወንጌል ላይ በተለይ በጥልቅ የሚገልጻቸው ነገሮች ወደ እግዚአብሔር ፍቃድ መናበብ የአባቱን ፍቃድ ክርስቶስ የገለጠባቸውን እውነታ በየሁኔታዎች ሁሉ የሚገልጽበትን ነገር እናያለን። ስለዚህ ከዚህ አንጻር ማርያም ራሷ ስትገለጽ የክርስቶስን ማንነት የምታንጸባርቅ የአዲስ ማንነትን በክርስቶስ የሚኖር ሰውነትን የምታንጸባርቅ እንደሆነች እናስተውላለን። ይሄ እውነታ እንዳነው ለኛ የሚለን ነገር እንደሚኖር ማሰብም መልካም ነው። ሁለተኛው እዚሁ ነጥብ ላይ እያይዘ የምናገኘው ነገር ቀጣዩን ቁጥር የምናየው በብዙ ጭንቀት ውስጥ ሆነው ሳሉ ወንድማቸው ታሞ ሳለ፣ ስለዚህ እህቶቹ ይላል ምዕራፍ 11 ቁጥር 3 ላይ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ሰዎችን ላኩ። ጭንቀት ውስጥ ባሉ ሰዓት በከበዳቸው ሰዓት ወደ ማን መሄድ እንዳለባቸው የሚያውቁ ሰዎች ሆነው እናገኛቸዋለን። ማንን መጥራት እንዳለባቸው ያወቁ የአላዛር እህቶች ናቸው። ማርታም እዚህ ላይ ትካተታለች። ስለዚህ ወደ ክርስቶስ ሰውን ላኩ፣ እነሆ የምትወደው ታሟል። ወደ ማን እንደሚጮሁ ወደ ማን እንደሚንበረከኩ የሚያውቁ ሰዎች እንደሆኑ እናያለን። ይህም በክርስቶስ ያለ ማንነት መገለጫ ነው። ዓለም በቀላል ማጽናናቶች፣ በጊዜያዊ ትነት በሚመስሉ ማረሳሻዎች በምታባብልበት ሰዓት በክርስቶስ የሚኖር ሰው ክርስቲያን ወጣት ክርስቲያን ሰው ወደ ክርስቶስ ይሮጣል።
ክርስቶስን ረድኤት ያደርገዋል፣ ክርስቶስን ረዳት ያደርገዋል። እንዳልነው አላዛር የሚለው የእግዚአብሔር እርዳታ ለአላዛር የተሰጠ ግላዊ ስም ቢመስልም በእውነታ ግን የክርስቶሳውያን ሁሉ እንደሆኑ እህቶች ይመሰክራሉ። ረዳታቸው ከእርሱ እንደሆነ ከክርስቶስ እንደሆነ ይገልጹልናል፣ ያስተምሩናል። ረዳታችን የምንሄድበት፣ የምንማጠንበት፣ የምንሸሸግበት፣ የምንደበቅበት፣ የምንሮጥበት ነገር ወደ ክርስቶስ እንዲሆን ያስተምሩናል። ይህም ትልቁ እንዳለው የአላዛር ስምነት በተግባር ሲገለጽ የምናየው እውነታ ሆኖ እናገኛለን። በዛው እንደዚህ እያልን ብዙ እያስተነተን እንሄድ እንችላለን፣ ግን የተወሰነውን ነገር መነሳቱ ጋር ከመድረሳችን በፊት ያለውን እውነታ ሆንም እናስተውል። ቁጥር 4 ላይ ምዕራፍ 11 ላይ ክርስቶስ ለእግዚአብሔር ክብር አላዛር እንደዚህ እንደሆነ የሚገልጽበትን እውነት እንሰማለን። ይገርማል ልንል እንችላለን። እውነትም ይገርማል። ምክንያቱም የእግዚአብሔር ልጅ ይከብር ዘንድ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር እንጂ ለሞት አይደለም ይላል ምዕራፍ 11 ቁጥር 4 ላይ። አላዛር እንደዚህ የሆነው የእግዚአብሔር ልጅ ይከብር ዘንድ የእግዚአብሔር ክብር ይገለጽ ዘንድ እንጂ ለሞት አይደለም። የሆነ አንዳንድ የደከመ ማንነት በሚሰማን ጊዜ ሰይጣን በዛ ጣልቃ ይገባል። የእኛ ስቃይ ወይ እኛ ጭንቀት አእምሯችን አስቦ በሚዝልበት ሰዓት በሚደክምበት ሰዓት እንደውም አንዳንድ ክርስትና ራሱ በክርስትና ስም ያሉ እንቅስቃሴዎች ሁሉ ይቺን አጋጣሚ ይጠቀሙባታል። የኛ የደከምንባት ሰዓትን ለሌላ ዓላማ ይወስዱትና ግን እግዚአብሔር ይከብርበት ዘንድ እንደሆነ በዛ ውስጥ ማለፍ የእግዚአብሔር እቅድም ሊሆን እንደሚችል ማሰብ መልካም ነው። ፍጻሜው ላይ ትንሣኤ እንዳለ፣ ፍጻሜው ላይ አዲስነት እንዳለ፣ ፍጻሜው ላይ ክርስቶሳዊነት እንዳለ የሚያሳይ እውነታን ክርስቶስ ራሱ ይገልጻል። ስለዚህ ለእርሱ ክብር የሚሆኑ ነገሮቻችን ውስጥ ሆነ ሁኔታዎችን ስንቀበል ስቃይ መሆናቸው ያከትማል፣ እንደ እንቅፋት መሆናቸው ያከትማል። እየሆነ ያለው እውነታ ለእግዚአብሔር ክብር ነው የሚል እውነት ውስጥ ራሳችንን ካገኘን ያ ነገር እዛ ጋር ያከትምለታል። በቃ እውነትም ለእግዚአብሔር ክብር መሆኑን ይጀምራል። ነገር ግን እንደ ስቃይና እንደ እንቅፋት እኔ ክርስቲያን ሆኜ እንዴት ክርስቲያን እንደዚህ ሊሆን አይገባውም የሚል ክርክር ውስጥ ከገባን፣ ውዝግብ ውስጥ ከገባን ስቃዩ እንደሚቀጥልን ማሰብ እንችላለን። ስለዚህ አዲስ እንሆንለት ዘንድ እንደዚህ አይነት ነገሮች ይኖራሉ። ክርስቶሳዊነታችን ይገለጽ ዘንድ እንደዚህ አይነት ነገሮች ያጋጥማሉ፣ ይመጣሉ። በዛ ሰዓት ግን እንዳልነው ለእግዚአብሔር ክብር ጥሪ እንደሆነን እናስብ። ስለዚህ ችግሮችን ለእግዚአብሔር ክብር እንዲሆኑ ማድረግ ቀላል እውነት አይደለም፣ ግን በክርስቶስ ያሉ ይህንን ያውቁታል። ምክንያቱም ክርስቶስ በዛ ነው ያለፈው፣ ክርስቶሳውያንም በዛ ያልፋሉና ከዚህ አንጻር ይሄኛውም ቁጥር ሊገባን ይችላል። ክርስቶስ እንደተጠራ እንዳልመጣም እንደገና እዚሁ ምዕራፍ ላይ በደንብ እናገኘዋለን። ምዕራፍ 11 ከ6 ከ16 ያለውን እውነታ ስናየው መልእክተኞቹ ዘግይተው የተለያየ ሀተታ ይኖረዋል። የሆነ ሆኖ ግን ክርስቶስ ግን ዘግይቶ ይደርሳል። አንተ እዚህ ሆነ ብትሆን ኖሮ ብደርስ ልኖሮ ታሞ ሳለ ብትሆን ኖሮ አይሞትም ነበር ሲሉት ያላቸው ንግግር ነው። ምን አይነት እውነታ እዚህ ውስጥ ማስተንተን እንችላለን ከሆነ እንግዲህ ኢየሱስ የዘገየው ይበልጥ የእግዚአብሔር ክብር እንዲገለጽ ነው። ምናልባት አላዛር ታሞ ሳለ ቢፈወስ እንደ ብዙ ፈውስ ታሪኮች አንዱ ይሆናል። አንድ በሽተኛ ታመመ ዳና አይነት ነው የሚሆነው። ግን ሞተ፣ ተቀብሮ 4 ቀን ቆይቶ የመነሳቱ ነገር የእግዚአብሔር ክብር ምናልባት ከሕማማት ሳምንታት በፊት ማለት መጨረሻው የጎላ ተአምር ሆኖ አይሁዳውያን ሴራቸውን የሚጀምሩበት ተአምር የሆነውም ለዚህ ነው። ትልቅ የእግዚአብሔር ክብር የተገለጸበት ተአምር የሆነውም ምናልባት በመዘግየት ሂደት ውስጥ የነበረው እውነታ ነው። የገነነ ተአምር ያደረገው 4 ቀን በኋላ ሙታን ሲነሳ አይሁዳውያን ሁሉ ይጨንቃቸዋል። ያንን እውነታ የጎላበት ነገር ነው። በረዘመ መሰቃየት በሚመስል ነገር ውስጥ ትርጉም ማጣ በሚመስልበት እውነት ውስጥ እግዚአብሔር ትልቅ ክብር እንዳዘጋጀ የእሱን ምስክርነት እያጸና እንደሆነ
ለእርሱ ምስክር እንሆን ዘንድ እንደ አዲስ ፍጥረት እንመላለስ ዘንድ እያዘጋጀን እንደሆነ ስናስብ ኃይል እናገኛለን። በዚህ ሂደት ውስጥ ግን መበስበስ ነበር። ማለትም ጥሩ ልንማርበት የሚገባ ነጥብ ነው። አራት ቀን ውስጥ መበስበስ ያለበት ነገር እየበሰበሰ ነበር። ሞቷል ብሎ ሲጨናነቁ ሲያለቅሱ አንቀላፍቷል ነው ያለው ክርስቶስ። እዚህ ጋር አላዛር በስብሳት እያለ አይደለም ክርስቶስ። የበሰበሰ ነገሩ አለ፣ ያንቀላፋው አላዛር አለ፣ የሚነሳው አላዛር ደግሞ አለ። የበሰበሰ ማንነትም አለ፣ መበስበስ ያለበትም ነገር አለ። ይህም ነገር ከራሳችን ጋር ልናቆራኘው እንችላለን። ወደ አዲስ ፍጥረትነት ወደ መነሳት ከመሄዳችን በፊት ሊወገድ የሚገባው ነገር አለ፣ ልንላቀቅ የሚገባው ነገር አለ። መለወጥ ዝም ብሎ አይን ጨፍኖ ተመኝቶ ተለውጫለሁ ብሎ ማውራት ሳይሆን ሂደት እንደሆነም እናስተውላለን። ወደ አዲስ ፍጥረትነት የምናደርገው ጉዞ ጥልቅ የሆነ መስራት ያለብን መጸለይ ያለብን መንበርከክ ያለብን ነገር እንደሆነም እናስተውላለን። ስለዚህ መወገድ ያለባቸውን ነገሮች የማስወገድ ቆራጥነት ያስፈልገናል። አብረን የመኖር ነገር ክርስቶሳዊ ከማያደርጉን ነገሮች ጋር ውስጣችን ላይ አብረን የምንኖራቸውን ነገሮች የማስወገድ ማንነት፣ ባለፈውም ሳምንት ስናይ የነበረው እውነታ ነው ይሄና፣ አዲስ ፍጥረትነት እሱን ይፈልጋል፣ መላቀቅን ይፈልጋል። በስጋ ስናየው በሽታ ነው የሚባለው። ብዙ ጊዜ ወደ ጫፍ ከሄደ እንደዚህ አይነት ነገሮችን ሰብስቦ መጣል የሚከብደው ሰው፣ ማስወገድ የሚከብደው ሰው ማህበራዊ ህይወቱ እስኪደናቀፍ ከሆነ፣ አካላዊ እንቅስቃሴው የተገደበ እስኪሆን ድረስ ከሆነ ሆርዲንግ ዲዞርደር የሚባል ነገር አለ። የመሰብሰብ የማከማቸት ያለመልቀቅ በሽታ፣ ጠቃሚ ያልሆነውን ነገር እንደ ጠቃሚ አድርጎ ይዞ የመኖር ሁኔታ ቢዘረዘሩ ምን አይነት ነገር ተሰብስበው እንደዚህ አይነት ሰዎችን ህይወት እንደሚያጨናንቁ ግርም፣ ለጤነኛ ሰው ለጤነኛ አእምሮ ግርም የሚሉ ነገሮች፣ ያንን ሰው ግን እነሱን ከጣለ በቃ ራሱ የተጣለ እስኪመስለው ድረስ የሚፈራባቸው ነገሮች ሰብስቦ የሚኖር ሰው፣ ይሄ እንደ በሽታ ነው። ምንም የራሱ ሂደት ይኖረዋል። ግን በመንፈሳዊ ህይወትም በመንፈሳዊ ማንነትም በክርስትና እምነትም መላቀቅ የሚገባል ነገሮች። ምናልባት እዚህ ጋር መበስበስ በሚለው የተገለጠው ቃል አራት ቀን የተሰጣቸው ነገሮች መበስበስ ያለባቸው ነገሮች በበሰበሱ ቁጥር የእግዚአብሔር ክብር እንደበዛ እንደተገለጠ ሁሉ የእኛም መላቀቅ ያለብን ነገሮች መወገድ ያለባቸው ነገሮች ሲወገዱ የእግዚአብሔር ክብር እንደሚበዛ ማሰብ አለብን። ስለዚህ ሁላችንም ውስጥ ወደ ውስጣችን ብንገባ እንደዚህ አይነት እውነታዎችን እናገኛለን። ብናስወግዳቸው ያለ እነሱ መኖር የምንችላቸው ነገር ግን ጤነኛ እንቅስቃሴ መንፈሳዊ እድገታችንን የገቱን ነገሮች፣ ትስስራችንን የገቱ ነገሮች፣ ክርስቶስ ወደ እኛ እንዳይቀርብ እኛም ወደ ክርስቶስ እንዳንቀርብ የገቱን ነገሮችን የማስወገጃ ደረጃ ትሆናለች እንጂ ምናልባት በስብሷል የተባለበት አገላለጽ እንዲበሰብስም የተፈቀደባቸው አራት ቀኖች ወደ አዲስነት መሻገሪያ ነገሮች፣ ነገር ግን መላቀቅ ያለብን መወገድ ያለባቸው መሞት ያለባቸው ነገሮችን የምናስተውልበት ሂደት እንደሆነም እናያለን። እንዳልነው አላዛር አይደለም የበሰበሰው፣ አላዛር አንቀላፍቷል፣ ነገር ግን አስክሬኑ በስብሷል መሆንም ስለነበረበት ብለን እንረዳዋለን። ይህንን እውነት ከጥልቅ ስናየው በእርግጠኝነት ወደ አዲስ ማንነት የምንደረድርንን ነገር በግል ህይወታችን ውስጥ እናገኛለን። መወገድ ያለባቸው ነገሮች የእግዚአብሔር ክብር እንዲገለጽ መንገድ የሚከፍቱ ናቸው እና እነሱ ላይ መስራት፣ እነሱ ላይ መጸለይ፣ እነሱ ላይ ማሰብ ያስፈልገናል። በዚህ ሁሉ ሂደት እህቶቹን ስንመለከት ከክርስቶስ ጋር ናቸው። ክርስቶስን በማገልገል ህይወት፣ ክርስቶስን በመስማት ህይወት የተጠመዱ እህቶች እንደሆኑ እናስተውላለን። ቁጥር 29 30 31 32 ላይ ማርያም በክርስቶስ እግር ስር ትሆናለች። ድጋሚ ከሱ መስማትን ከሱ ማዳመጥን የምትጋበዝበት ራሷን የምታዘጋጅበት እውነታን እናያለን።
በሱ ስር መሆን ለእሷ እግሩን ስታብስ የተገለጠችው ማርያም አሁንም ቃሉን በማዳመጥ ውስጥ ራሷን እናገኛለን። ይህም ብታምኚ የምትባለውን እንሰማለን፣ የእግዚአብሔርን ክብር ታያለሽ ትባላለች። ስለዚህ በበሰበሰ በተባለ በተበላሸ ወይ ደግሞ አከተመ ምናልባት በአልዓዛር በተቀበረ 4 ቀን በሆነው አስክሬን ላይ እግዚአብሔር ሊሰራ እንደሚችል እመኚ ይላታል ክርስቶስ። ይህንን ማመን የአሮጌው ሰውነት ማንነት አይደለም፣ ማሾፍ ነው የሚመስለው። 4 ቀን ሆኖታል ባለማንነት ላይ እመኚ እግዚአብሔርን ክብር ታያለሽ። የሚያጋጥሙን ነገሮች ይኖራሉ ብዬ አምናለሁ። በተለያየ አገላለጽ ምናልባት ነፃ ሆነን ብናወራ በእንደዚህ ነገር ላይ እግዚአብሔር ይሰራል ብለን ያላመንበት ደረጃ ላይ እምነት ብቻ መውጫ ሆነን የምናገኝበት ነገር ይኖራል። ልክ ይህንን እሷ ላይ ሲደርስ እናያለን። በቃ ተስፋ የቆረጠችበት የመጨረሻ ደረጃ ላይ እግዚአብሔር ሊከብር እንደሆነ ካመንሽ የእሱን ክብር ታያለሽ ይላታል። ይህንን ነገር አሁንም በግል ህይወታችን ስፈትሸን በርብረን ማየቱ ቆንጆ ይሆናል። የአዲስ ሰው ማንነት፣ በክርስቶስ የዳነ ማንነት፣ መስካሪ ክርስቲያን እንደዚያ ነገሮች ላይ ወደ ክርስቶስ ይጠጋል። ስለዚህ እነዚህ ነገሮች በራሳችን ህይወት ውስጥ ማግኘትም ቆንጆ ሆኖ እናገኘዋለን። ከዚህ በኋላ የድንጋዩን መንከባለል እናውቃለን። ማለት ድንጋዩ እንዲነሳ ክርስቶስ ያዛል፣ ድንጋዩ ይነሳል። ልክ የራሱን ክርስቶስ በትንሳኤው የሆነውን እውነታ እዚህ ጋር እናያለን። ክርስቶሳውያን የእምነት ህይወት ውስጥ ሲገቡ፣ በእርሱ ማንነት ውስጥ ሲመላለሱ፣ አዲስ ፍጥረት በእሱ ፍቃድ ውስጥ ዕለት ዕለት ለመኖር የሚጥሩ ሲሆኑ የሚደፍናቸው ነገር አይኖርም ብለን ከጥልቅ ልናየው ይገባል። ባልሆነ ማንነት ውስጥ ባልሆነ ሁኔታ ውስጥ የሚተው አምላክ አይደለም። ከኛ በኩል ግን እንዳልነው የሚወደዱ አይነት ሆነ የምንኖር ምስጢራትን የጠራንበትን የጠመቅንበትን እውነታ የምናሳድግ የእሱን ፈጣሪነት የምናግዝ የእሱን ፈጣሪነት ከዕለት ዕለት በአጋዥ ፈጣሪነት የምንተጋገዝ ከሆነ ይሄኛው እውነታ በጣም ግልጽ ነው። በበሰበሰ ማንነት ውስጥ ድንጋይ ተከምኖ የሚቀር አዲስ ፍጥረት የለም። አሮጌው ማንነት ካልሆነ በስተቀር አዲስ ፍጥረት በክርስቶስ አቅጣጫ፣ በክርስቶስ ድምፅ፣ በክርስቶስ መጠራት ውስጥ ይነሳል። አቅጣጫውን ወደ ክርስቶስ ያደርጋል። ስለዚህ ቁጥር 43 ላይ አልዓዛር ብሎ ጮክ ብሎ ይጣራል። ና ይላል፣ ተነስ ይላል፣ ውጣ ይላል። ይሄ ጥልቅ ማስተንተን ይኖራል ብዬ አስባለሁ። ስም ትልቅ ትርጉም አለው። ስም እንግዲህ በመጽሐፍ ቅዱስ በተለያየ ጊዜ ተማምራችሁታል፣ ተማምረነዋል፣ አስተንትነነዋል። ስም ዝም ብሎ አንዱን ከሌላ የመለያ ነገር አይደለም። ለመጽሐፍ ቅዱስ አንዱን ብርጭቆ ከሌላው ለመለየት አላውቅም የምንጠቀምበት አይነት ስም አይደለም። ነገር ግን ኃይል ያለው እውነታ ነው። ማንነትን ከጀርባ የያዘ እውነታ ነው። አልዓዛር ተብሎ ሲጠራ በአልዓዛር ውስጥ ያለው ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር ምንነትን ሁሉ የያዘ በእግዚአብሔር አምሳል የተፈጠረ ማንነትን ሁሉ የያዘ እውነታ ተነሳ ይባላል። ጣሊታ ጣቢታ ብሎ ክርስቶስ እንዳለ ጴጥሮስን ባለፈው ሳምንት እንዳስተዋልነው ሁሉ እነዚህ ስሞች በእኛ ላይ ያለውን የእግዚአብሔር ክብር የሚወክል ማንነትን የያዘ ስም ነው የሚጠራው። እገሌ ተነሳ፣ እገሌ ተነሺ፣ እገሌ ውጪ ሲል ምናልባት በግል ስም ከበድ ካላለን በስተቀር በግል ስማችን አድርገን ክርስቶስ በዚህ ኃይል በዚህ ጩኸት አልዓዛር ባለው ምትክ እኔን እንደሚጠራኝ ካሰብን ለአዲስ ማንነት ትልቅ ግብዣ ነው የሚሆነው። አልዓዛር ተነስ፣ በእኔ ያለውን የእግዚአብሔር ክብር ያየ ክርስቶስ በመበስበስ ውስጥ፣ በመደፈን ውስጥ፣ በመቃብር ውስጥ እንዳልቆይ የሚፈልግ አምላክ ያንን ክብር ያንን ምንነት
ይጠራል። አንድ የሚያውቀውን አላዛር የተባለ ሰው ዝም ብሎ መጥራት ሳይሆን ከነ ክብሩ እዛ ጋር መሆን የሌለበትን አላዛር ወደ አዲስ ማንነት ይጠራዋል፣ ወደ ህይወት ይጠራዋል። ያንን ቆም ብለንም በስማችን ተክተን ልንጠራው የሚገባ እውነት እንደሆነ እናስተውላለን። ስለዚህ ይሄ መደምደምም ስንሄድ ወደዛም ወደ መጨረሻ ነጥቦችም ጋር ስናያይዘው የአላዛር መሞት አካላዊ ሞትና አካላዊ መነሳት ብቻ አድርገን እንደማናስበው እርግጠኛ ነኝ። መንፈሳዊ ህይወትንም የሚነካ መንፈሳዊ ሞትን መንፈሳዊ ትርጉም ያጣ ማንነትንም የሚነካ ታሪክ እንደሆነ እናስተውላለን። ለአዲስ ማንነት የሚጠራ ታሪክ እንደሆነም እናስተውላለን። ስለዚህ ይህ ምንነትና ኃይልን የያዘ ስም አላዛር ተብሎ የተጠራው ስም ወደ እኛም የሚጠራ አላዛር እግዚአብሔር እርዳታ ነው፣ እግዚአብሔር ረዳት ነው፣ እግዚአብሔር ረዳቴ ነው የሚል ስምን የሚወክል ነገር ትልቅ ትርጉም እንዳለው ለእኛ ዛሬም ክርስቶስ በድምፁ እንደሚጠራ በቃሉ እንደሚጠራን በእውነታው እንደሚጠራን ዛሬም ዘዴውን ያልቀየረ አምላክ ነው። እየተናገረ የሚጠራ አምላክ ነው። ልክ አላዛርን ጠርቶ ወደ አዲስ ህይወት፣ ወደ አዲስ ማንነት ጠራ አምላክ በንግግሩ በቃሉ እንደሚጠራ ነው። ከውስጥ ልንሰማው ይገባል። ይህን ነገር ነው ምላሽ እንድንሰጥ የሚያደርገን እውነታ ይህን የእግዚአብሔር ቃል ዛሬም ኃይል ያለው ዛሬም ለውጥን የሚያ ዛሬም እንደዚህ አይነት ነገሮችን የሚያደርግ ከውስጣችን ግቆ አዲስ ማንነትን እንድንኖር የሚያደርግ በዛው በተንከባለለበት ድንጋይ ባለበት ማንነት ሳይሆን የተንከባለለ ከድንጋይ ውስጥ የሚወጣ ማንነትን የሚሰጥ አምላክ እንደሆነ ወደ እርሱ አቅጣጫ የሚጠራን አምላክ እንደሆነ ልንሰማው ይገባል። ስለዚህ ከመንፈሳዊ ህይወታችን ምናልባት ንጽጽር አድርገን የምንነሳበት ወደ ክርስቶስ የምንመጣበት ጥሪ እንደሆነም የአላዛር ታሪክ እናስባለን። ይሄ መጨረሻ ላይ ምስክር እንደሚሆን ጠላት ደግሞ እንደማይተኛለት አላዛር ከሞት ተነስቷል ከአሁን በኋላ የሚል ሳይሆን አላዛርም ክርስቶስንም ለመውገር ለመግደል የተነሱ በዙሪያ ህዝቦች እንደነበሩ ወንጌሉ ቀጥሎ ይነግረናል። አዲስ ህይወት ውስጥ ስንገባ በቃ ጸድቄያለሁ፣ ድኛለሁ አከተመ የሚል ነገር ተረት ተረት እንደሆነ ማስተዋል አለብን። እንደውም ዳንን ባለን መጠን ትልቅ መንፈሳዊ ትግል፣ ትልቅ መንፈሳዊ ስራዎች ያስፈልጉናል። አላዛር ከተነሳ በኋላ ምዕራፍ 12 ቁጥር 2 ላይ ከክርስቶስ ጋር በማዕድ እናገኘዋለን። የተነሳው አላዛር ከክርስቶስ ጋር የሚቋደስ ሆኖ እናገኘዋለን። አዲስ ማንነት ዝም ብሎ ድኛለሁ ብሎ የሚታወጅ ሳይሆን ከክርስቶስ ጋር የሚመገብ እንደ ካቶሊክ በብዙ መልኩ ይህንን ነገር የምናየውና ልንኖረውም የሚጋብዘን ነገር ነው። አንድ ካቶሊክ ከክርስቶስ ጋር የሚመገብ ፍጻሜ እሱ ነው። መጨረሻም ላይ ጥያቄ እሱ ነው። በክርስቶስ ማዕድ ዙሪያ ማረፍ ጥሪያችን እንደሆነ አላዛር ሁሉን ሂደት ያስተምረናል። ስለዚህ በህይወታችን የሚሆኑ ሁኔታዎች ለእግዚአብሔር ክብር ሆኖ መጨረሻ ላይ ተነስተን ከክርስቶስ ጋር በማዕድ የምንቀመጥ በእርሱ ፍቃድ ተመላልሰን ለእርሱ የምንመሰክር እንደምንሆን የሚያሳየን ህይወት ነው እና በሰማነው ቃል ልክ እንዳልነው አላዛርን የጠራ የእግዚአብሔር ቃል የእግዚአብሔር ድምፅ እኛንም ጠርቶ ያው ድምፅ ያው ጥሪ እኛንም ጠርቶ እንደተነሳ ሰዎች ከእርሱ ጋር እንደምንቋደስ ሰዎች አድርጎ እንድንኖር እንደ አዲስ ፍጥረት እንድንመላለስ ጸጋውን ያብዛልን።